ሰላም ጤና ይስጥልን ውድ የአንድ ሀፍታ ቤተሰቦች እንደምን አላችሁ ኢትዮጵያ ነጭ ፎስፈረስ የሚባለውን እጅግ አደገኛና ጅምላ ጨራሽ የጦር መሳሪያ በትግራይ ጦርነት ላይ በድብቅ ሳትጠቀም አልቀረችም የሚሉ መረጃዎች ወጥተዋል ይህ የጦር መሳሪያ በአየር ላይ የሚወረወር በሁለተኛው የዓለም ጦርነትና በአለም በተፈጠሩ ታላላቅ ጦርነቶች ላይ ጥቅም ላይ የዋለ አደገኛ የጦር መሳሪያ ነው ለመሆኑ ኢትዮጵያ ይህ የጦር መሳሪያ አላት በትግራይ ጦርነት ጥቅም ላይ ውሏል የተባለው ኋይት ። ረስ ወይንም ነጭ ፎስፈረስ የሚባለው ጅምላ ጨራሽ የጦር መሳሪያ ምንድን ነው ኢትዮጵያስ ይህን የጦር መሳሪያ መጠቀም ትችላለች ወይ የጦር መሳሪያውንስ ለመጠቀም ምን ያህል አቅም ይጠይቃል ይህ መሳሪያ በአለም ስንት ጊዜ ጥቅም ላይ ውሏል እስራኤልና አሜሪካ ራሳቸው በተደጋጋሚ እየተጠቀሙት የአፍሪካ ሀገሮች እንዳይጠቀሙት የሚከለክሉት ለምንድን ነው ይህን ጅምላ ጨራሽ መሳሪያ ኢትዮጵያ በምን መንገድ ነው መጠቀም የምትችለው የሚለውን የምና ይሆናል አብራችሁን እንድትቆዩ ጋበዝን ቴሌግራፍ የተባለው ዓለም አቀፍ የዜና ምንጭ በኢትዮጵያ ትግራይ በተደረገው ጦርነት በዓለም አቀፍ ሕግ የተከለከለ እጅግ አደገኛ የሆነ ነጭ ፎስፈረስ ወይም ዋይት ፎስፈረስ የተባለው ጅምላ ጨራሽ ኬሚካላዊ የጦር መሳሪያ ጥቅም ላይ ሳይውል እንዳልቀርና ይህም የጦሩ ወንጀል ሊሆን እንደሚችል ዘግቧል አነጋገርኳቸው ያላቸው የኬሚካል የጦር መሳሪያ ባለሙያዎች ከትግራይ ተቀርጸው የወጡ ምስሎች በዓለም አቀፉ ሕግ በሰው ኢላማዎች ላይ ጥቅም ላይ እንዳይውሉ ከሚከለከለው ከነጭ ፎስፈረስ ጋር ተመሳ ሳይነት ያለው ነው ስለማለታቸው አስነብቧል ይህን ተከትሎ የተባበሩት መንግስታት የሰብዊ መብት ኮሚሽን ጉዳዩን እንዲያጣራ ጥሪ አቅርቧል ሀላፊው ማርክ ሎክ ወክ አክለው ይህ የጦር መሳሪያ ጥቅም ላይ ውሎ ከሆነ የጦር ወንጀል ነው ብለዋል ቴሌግራፍ የእንግሊዝ መንግስት ይህን ጉዳይ ለማጣራት እንቅስቃሴ መጀመሩን ሰምቻለሁ ብሏል የኢትዮጵያ መንግስት በጉዳዩ ላይ ምላሽ የሰጠበት ሲሆን የቀረበውን ክስም ውድቅ አድርጎታል ኢትዮጵያ ከኬሚካል ጦር መሳሪያ ጋር በተያያዘ አለም አቀፍ ግዴታዎችን በእጅጉ ተጠንቅቃ የምትከተል መሆኗን በመግለጽ ይህን መሰል የታገዱ መሳሪያዎችን አልተጠቀመችም በጭራሽም አትጠቀምም ብሏል ኢትዮጵያ ሪፖርቱን በ ኢትዮጵያ መንግስት ላይ ጫና ለማሳደር የሚደረገውን ጥረት አንዱ አካል እንደሆነ ትረዳለች ብሏል ውጭ ጉዳይ ሚኒስቴር በሰው ልጅ የጦርነት ታሪክ ውስጥ እጅግ ከፍተኛ ጉዳት ካደረሱ ጦር መሳሪያዎች መካከል የኒውክሌር የባዮሎጂካል የኬሚካል ጦር መሳሪያዎች ቀዳሚዎች ናቸው እነዚህ የጦር መሳሪያዎች እጅግ ብዙ ሰዎችን በአንድ ጊዜ ሳይለዩ በጅምላ መግደል ስለሚችሉ ጅምላ ጨራሽ የጦር መሳሪያ የሚል ስያሜ ተሰጥቷቸዋል የኬሚካል ጦር መሳሪያዎቹ ከመርዛማ ንጥረ ነገሮች የሚሰሩ ሲሆን የባዮሎጂካል ጦር መሳሪያዎች ደግሞ ሕይወት ካላቸው ጥቃቅን በሽታ አምጪ ህዋሳት የሚዘጋጁ ናቸው መርዛማ የኬሚካል ውህድ የሚመነጩ ጥቃቅን ህዋሳትም ለዚህ አገልግሎት ሊውሉ ይችላሉ የኒኩሌል ጦር መሳሪያዎች ደግሞ የአተሞችን ኃይል እንዲገናኝ በማድረግ ለጥፋት መዋል ነው በተለይ ተቀጣጣይ ከኬሚካል የጦር መሳሪያዎች መካከል ነጭ ፎስፈረስ የተባለው መሳሪያ እጅግ አደገኛና በሚያደርሰው ጥፋት ወደር የማይገኝለት ያገኘውን ማንኛውንም ነገር ወደ አመድነት የሚለውጥ ጅምላ ጨራሽ ተቀጣጣይ መሳሪያ ነው ነጭ ፎስፐረስ በ1969 በሄንጊንግ ብራንድ በተባለ ተመራማሪ የተገኘ እጅግ አደገኛ የሆነ ኬሚካል ሲሆን በጨለማ ውስጥ የሚያበራ አየር ብቻ ካገኘ በከፍተኛ ሁኔታ የሚቀጣጠል እጅግ መርዛማ ኬሚካል ነው ይህ የጦር መሳሪያ ሰዎች ባሉበት ከደረሰ በአይል ለማየት የሚያሳቅቅ አደጋ እንደሚያደርስ ይነገራል አየር ባለበት ቦታ ሁሉ ከመብረቅ ብልጭታ ታበላቀ ፍጥነት በአየር ላይ በመወርወር በአካባቢው ያገኘውን ነገር ሁሉ ወደ ነበልባልነት ይለውጣል ይህ የኬሚካል መሳ ምድራዊ ሲኦል ለመፍጠር ሴኮንዶች ብቻ የሚበቁት አየርን እንደማገዶ የሚጠቀም በምድራችን ካሉት አስቸጋሪ የጦር መሳሪያዎች መካከል አደገኛው የጦር መሳሪያ ነው ነጭ ፎስፈረስ ኬሚካላዊ የጦር መሳሪያ አየር እንደ ብረት የሚያግል እንደ ነበልባል የሚያነድ ማንኛውንም ድንጋይም ሆነ ብረት ለበስም ሆነ ግንብ ወዲያው እንደነካ ወዲያው ወደ አመድነት የሚቀይር ብርሃናማና ተወርዋሪ ከባድ ኬሚካላዊ የጦር መሳሪያ ነው በጦርነት ወቅት ተተኳሽ መድፎችን ታንኮችንና ከባድ የጦር መሳሪያ ተሸካሚ ተሽከርካሪዎችን ለማጋየት ጥቅም ላይ ይውላል ከዚህ በፊት በሁለተኛው የዓለም ጦርነት ና በዓለማችን በተፈጠሩ አሰቃቂ ጦርነቶችም ጥቅም ላይ ውሏል ነጭ ፎስፈረስ እስከ 800 ዲግሪ ሴልሽስ ወይም 1500 ዲግሪ ፋራናይት ድረስ የሚገል ሲሆን አንዴ ከተቀጣጠለ ብዙ መቶ ሜትሮችን በማካለል ሙሉ ለሙሉ የማቃጠል አቅም አለው የኬሚካል የጦር መሳሪያ በሰዎች ላይ ከፍተኛ ጉዳት የሚያስከትል ሲሆን ለ ከፍተኛ ስቃይ የሚዳርግ በዝግታ አሰቃይቶ የሚገድል ወይም ስሎ ፔንፉል ዴዝ የሚያስከትል መሳሪያ ነው በተለይ ሰዎች በብዛት በሚሰበሰቡበት ቦታ ላይ ይህ የኬሚካል የጦር መሳሪያ ጥቅም ላይ ከኋለ የሚያደርሰውን ጥፋት ለመገመት እጅግ አስቸጋሪ ይሆናል ይባላል የቀድሞ የእንግሊዝ ኬሚካል ጉዳዮች ዋና ኃላፊ ሀሚሽ ዴ ብሬተን በአንድ ወቅት ቱርክ በሱሪያ ንጹሀን ላይ በዚሁ የኬሚካል የጦር መሳሪያ አሰቃቂ ጥቃት ማድረሷን ተከትሎ ለዘጋርዳያን ስለ ጉዳዩ በሰጡት ማብራሪያ ላይ ነጩ ፎስፈረስ ለጦርነት መጠቀም የምድራችን ትልቁ ኃጢያት ነው ያሉ ሲሆን ይህ ኬሚካል በዓለም ላይ ካሉ የጦር መሳሪያዎች ሁሉ እጅግ አስደንጋጭና አስፈሪ ብለዋል በእርሳቸው የእንግሊዛፍ አነጋገር ሆረፊክ ዌፐን ይሉታል ነጭ ፎስፈረስ በጦርነት ወቅት ምሽጎችን ለማፍረስ በጦር ሜዳ ውስጥ ብርሃን ለማግኘት የጠላት ምሽግ የሆኑ ህንፃዎችን በደቂቃ ውስጥ ወደ አመድነት ለመቀየር ጥቅም ላይ እንደሚውል የተረጋገጠ ሲሆን አለም አቀፉ ሕግም ይህ አደገኛ ተቀጣጣይ ኬሚካል በዚህ መንገድ ጥቅም ላይ እንዲውል ፍቃድ ይሰጣል ይሁን እንጂ የሰውን ልጅ ለማጥቃት ወይንም ለመግደል ይህን ኬሚካል መጠቀም እጅግ የተከለከለ ነው ከጥር 2007 ዓ ም ጀምሮ 162 አባል ሀገሮች በጸረ ሰው ፈንጂዎች ላይ ቀቡ እንዲጣል ተስማምተው ፈርመዋል ስምምነቱም በእንግሊዝኛ ምዕጻረ ቃል ኤፒኤምቢቲ ወይም የኦቶዋ ስምምነት ተብሎ ይታወቃል የፈረሙት አባል ሀገራት ጸረ ሰው ፈንጂዎችን ከመጠቀም ከማጠራቀም ከማምረት ከማዘዋወር ለመታቀብ ና በየ ያሉትንም ለማጥፋት ተስማምተዋል በተጨማሪም በስምምነቱ መሰረት የፈንጅ ጉዳቶችን እርዳታ የማግኘት መብትንም አካተዋል ይሁን እንጂ እንደ ነጭ ፎስፈረስ ያሉ አደገኛ የኬሚካል የጦር መሳሪያዎች አሁንም አልፎ አልፎ ጥቅም ሲውሉ ይታያሉ በእርግጥ የስምምነት ፈንጂ ኬሚካሎቹ በሰው ላይ እንጂ ለሌላ አላማ ስለመጠቀም እና ስለአለመጠቀም ያለው ነገር የለም እስራኤል ይህንኑ የጦር መሳሪያ እንደ አውሮፓውያኑ አጣጠር በ209 በጋዛ ስርጥ ላይ በምታደርሰው ጥቃት ተጠቅመው የነበረ ሲሆን እጅግ አሰቃቂ ጉዳት ማስከተሉን መረጃዎች ያረጋግጣሉ የዓለም ፖሊስ ነኝ የምትለው አሜሪካ በሁለተኛው የዓለም ጦርነት ወቅት ይህን የጦር መሳሪያ በጀርመን ወታደሮች ላይ መጠቀሟ ይነገራል አሜሪካ የጀርመን ወታደሮችን ካምፕ እና ምሽግ ለመደምሰስ እንጂ ወታደሮችን ለማጥቃት አልተጠቀምኩበትም ስትል ተደጋጋሚ ምላሽ ሰጥታለች ይህ ኬሚካላዊ መሳሪያ እንደ አውሮውያኑ አጣጠር በ2017 በሶሪያ የእርስ በርስ ጦርነት ወቅት በሩሲያ የሚደገፈው የበሽር አላሳድ መንግስት በአማጺዎች ላይ እንደተጠቀመው ይነገራል ይህን ተከትሎም አሜሪካ በወቅቱ ወታደራዊ እርምጃ እንደምትወስድ አስታውቃ ነበር ሩሲያንም ይህን የኬሚካል የጦር መሳሪያ አንቺነሽ እንዲፈጸም ያደረግሹ ስትል ክስ አቅርባባት እንደነበር ይታወሳል ይህን የጦር መሳሪያ በጦርነት ወቅት መጠቀም በተለይም የሰው ልጆችን ለማጥፋት መጠቀም የጦር ወንጀል ስለመሆኑ በአለም ማቅረብ ህግ ጸድቋል ሰሞኑን ቴሌግራፍ ከትግራይ አገኘወት ባለው መረጃ መሠረት፣ ይህ የኬሚካል የጦር መሳሪያ ወይም ነጭ ፎስፈረስ በኢትዮጵያ አሊያም በኤርትራ ወታደሮች ጥቅም ላይ ሳይውል አልቀረም ሲል ሪፖርት አድርጓል ይህን ተከትሎም የተባበሩት መንግስታት የሰብዊ መብት ኮሚሽን ጉዳዩ እንዲጣራ ጥሪ አቅርቧል ይህን የጦር መሳሪያ መጠቀም በጦር ወንጀል የሚያስከስስ መሆኑ ይታወቃል አንዳንዶች ይህ የአሜሪካ ሎሌዎች የፈጠሩት የኢትዮጵያን መንግስት ወንጀለኛ ለማድረግ የተሰራ ሴራ ነው ብለዋል ዘገባውም በትክክል ይህ ኬሚካል ጥቅም ላይ ስለመዋሉ ያቀረበው ምንም አይነት ማረጋገጫ የለም የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር በጉዳዩ ላይ ትላንት በሰጠው መግለጫ በመንግስት ላይ ጫና ለመፍጠር ተብሎ የተፈበረከ የአሰት ውንጀላ ነው ብሎታል ኢትዮጵያ ይህን አደገኘ የጦር መሳሪያ መቼም ቢሆን አትጠቀምም ሲል አክሏል በመግለጫው የኬሚካል የጦር መሳሪያዎችን ማምረት ማከማቸት እና ጥቅም ላይ ማዋል የሚከለክለው ስምምነት የተዘጋጀው እንደ ኤሮያኑ በ1993 መቀመጫውን በኔዘርላንድ ሄግ ባደረገው የኬሚካል የጦር መሳሪያ ክልከላ ድርጅት አማካኝነት ነው በዚህም ኢትዮጵያን ጨምሮ ሌሎች 193 ሀገራት ስምምነቱን የፈረሙ ሲሆን ስምምነቱ ከኢሮያኑ 1997 ጀምሮ ተግባራዊ እየሆነ ይገኛል ሰላም እድገትና ከፍታ ለኢትዮጵያችን መልካም ጊዜን ተመኘን በያላችሁበት ሰላም